አርስተ ዜና በውጭ ምንዛሪ ተገዝተው ወደ ሀገር ውስጥ እንዳይገቡ የታገዱ ሸቀጦች ላይ ውሳኔ ተላልፎ ለሀገር ውስጥ ምርት እድል ለመስጠት መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የአገልግሎት ዘርፉ የመጣኔ ሀብት እድገቱን በከፍተኛ ሁኔታ ደግፎ መያዙን መንግስት ገለጸ። የዓለም ሕዝብ ብዛት 8 ቢሊዮን ደረሰ። ሰላም ጤና ይስጥልን እንደምናላችሁ ከኢትዮጵያ ሪፖርተር የሳቱ ዜና ተጀምሯል። አኖር አባቢ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፓርላማ አባላት ለተነሱላቸው ጥያቄዎች በሰጡት ምላሽ ኢትዮጵያ ውስጥ መሬት የመንግስት አይደለም የሕዝብም አይደለም የደላሎችና የሌቦች ሹመኞች ነው ይህ ስር ነቀል ለውጥ ይፈልጋል ብለዋል። ምንም እንኳን ሕገ መንግስቱ መሬት የሕዝብና የመንግስት እንደሆነ ቢደነግግም የደላሎች ነው ባይልም ደላሎች መሬትን ወስደውታል ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ ይህንን ማስተካከል የሚቻለው የሕገ መንግስት ጉዳይ ስለሆነ አካታች ብሔራዊ መግባባት በማድረግ ነው ብለዋል። በአዲስ አበባ ላይ የጀመርናቸው የልማት ስራዎች መስራት ያልቻልነው በሕገ ወጦች ነው። የመንግስት መሬት አለ፣ የጋራ መሬት አለ፣ የመንግስትና የሕዝብ የግለሰብ መሬት አለ። ይህን ለይተን አርሶ አደሩ እንዳይጎዳ አድርገን ካልቀረጽን በስተቀር አርሶ አደሩን የማያዝበት ማንም ሲፈልግ መጥቶ ተነስ ብሎ የሚያባረረው ቦታ መሆን የለበትም። ቢያንስ በከተሞች መሬት የግለሰብ መሆን አለበት ብለዋል ጠቅላይ ሚኒስትሩ። መንግስት ለኢንቨስትመንት መሬትና የብድር አገልግሎት ማመቻቸት እንደሚጠበቅበትም ጠቅላይ ሚኒስትሩ ገልጸዋል። በኢንቨስተሮች ላይም ችግር አለ። ኢንቨስተር መሰረተ ልማት የተሟላበት ቦታ ሳይሆን የሆነ ቦታ ወስዶ ብድር ወስዶበት መሰረት አውጥቶ ካልቻለ ይሸጠዋል ብለዋል ጠቅላይ ሚኒስትሩም። በማዕድን ዘርፉ የግብርና፣ የቱሪዝም፣ የአይሲቲ ማኑፋክቸሪንግ ላይ የሚሳተፉ ኢንቨስተሮች መንግስት ከፍተኛ ድጋፍ ያደርጋል ብለዋል ጠቅላይ ሚኒስትሩ። በምስራቅ አፍሪካ ትልቁ የውጭ ቀጥተኛ ኢንቨስትመንት ያለው በኢትዮጵያ መሆኑን ጠቅላይ ሚኒስትሩ ተናግረዋል። በውጭ ምንዛሬ ተገዝተው ወደ ሀገር ውስጥ እንዳይገቡ የታገዱ ሸቀጦች ላይ ውሳኔ የተላለፈው ለሀገር ውስጥ ምርት እድል ለመስጠት መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ እንዳሉት ኢትዮጵያ ከ18 ቢሊዮን ዶላር በላይ ወደ ሀገር ለሚገቡ ሸቀጦች ወጪ ታወጣለች። በውጭ ምንዛሬ ተገዝተው ወደ ሀገር ውስጥ እንዳይገቡ የታገዱ ሸቀጦች ላይ ውሳኔ የተላለፈው ለሀገር ውስጥ ምርት እድገት ለመስጠት መሆኑንም ተናግረዋል። እገዳ የተጣለባቸው ምርቶች ሙሉ ለሙሉ ባይሆንም ለጥቁር ገበያ የተጋለጡ ናቸውም ብለዋል። የታገዱ ሸቀጦች መሰረታዊ ባለመሆናቸው መወሰኑንም አሳውቀዋል። በተወሰነው ውሳኔ እንደ ሀገር ከሚታጠው ይልቅ የሚገኘው ጥቅም እንደሚበልጥም ገልጸዋል። ዊስኪ ከማስገባት ማዳበሪያ ማስገባት ይሻላል በሚል የተወሰነ ውሳኔ መሆኑንም ተናግረዋል። የአገልግሎት ዘርፉ የምጣኔ ሀብት እድገቱን በከፍተኛ ሁኔታ ደግፎ መያዙን መንግስት ገለጸ። የአገልግሎት ዘርፉ በተለይ እንደ አየር መንገድና ኢትዮ ቴሌኮም ያሉ ተቋማት ዘርፉን በማሳደግ ላይ መሆናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በተለይ የኢትዮጵያ አየር መንገድ ተደራሽነቱን ለማስፋት ከፍተኛ የውጭ ምንዛሪ እያስገባ መሆኑንም አመላክተዋል። ኢትዮ ቴሌኮም የደንበኞች ቁጥርን በከፍተኛ ደረጃ በማሳደግ ከዘርፉ የሚገኘውን ገቢ ለአገልግሎት ዘርፉ እንዲያብብ በር መክፈቱንም አመላክተዋል። በቅርቡ ስራ የጀመረው ቴሌብር 25.5 ሚሊዮን ደንበኞችን ማፍራቱን የገለጹት ጠቅላይ ሚኒስትሩ 20 በሚጠጉ የመንግስት መስሪያ ቤቶች 40 የሚደርሱ አገልግሎቶች በዘመናዊ አውቶሜሽን አገልግሎት እንዲሰጥ ማድረጋቸውን፣ የአገልግሎት ዘርፉ በዘመናዊ መንገድ ማሳደግ መቻሉንም ገልጸዋል። የአገልግሎት ዘርፉ አካል የሆነው የፋይናንስ ዘርፉ በ21 በመቶ ማደጉን የገለጹት ጠቅላይ ሚኒስትሩ በዘርፉ 2.3 ትሪሊዮን ብር ሀብት መያዙንም አመላክተዋል። 82.2 ሚሊዮን የባንክ ደንበኞች 1.6 ትሪሊዮን ብር ተቀማጭ መደረጉን በመግለጽ ለዘርፉ እድገት ጉልህ አስተዋጽኦ ማበርከቱንም አመላክተዋል። ሜጋ ፕሮጀክቶች በተያዘላቸው ጊዜ መሰረት እየተከናወኑ መሆኑ ተገለጸ። የሕዝብ ተወካዮች ምክር ቤት አባላት ላነሱላቸው ጥያቄዎች መልስና ማብራሪያ የሰጡት ጠቅላይ ሚኒስትሩ ሜጋ ፕሮጀክቶች ሁሉም ማለት በሚቻል መልኩ እጅግ ፈታኝ በሆነ ሁኔታ ውስጥ ቢሆንም መንግስት ቃል በገባው መሰረት ጊዜውን ጠብቀው እየተከናወኑ ነው ብለዋል። ሁሉም ቃል የገባባቸው ፕሮጀክቶች ጊዜያቸውን ጠብቀው እየተመረቁና አገልግሎት እየሰጡ እንደሚቀጥሉና መንግስት ከፍተኛ ርብርብ በማድረጉ ውጤቱም እጅግ ተስፋ የሚሰጥ መሆኑንም ተናግረዋል።
ከኢትዮጵያ ሪፖርተር የሳቱ ዜና አሁን እንደቀጠለ ነው። ወደ ውጭ ዜና እናልፋለን። የዓለም ሕዝብ ብዛት 8 ቢሊዮን ደረሰም። የዓለም ሕዝብ ብዛት 8 ቢሊዮን መድረሱን የተባበሩት መንግስታት ድርጅት ያወጣው ስሌት አመላክቷል። እንደተባበሩት መንግስታት ድርጅት ስሌት በዛሬው ዕለት 8 ቢሊዮንኛው ሕፃን ተወልዷል። የዓለም ሕዝብ ቁጥር 7 ቢሊዮን የደረሰው የዛሬ 12 ዓመት ነበር። በፈረንጆቹ 1950 የዓለም ሕዝብ ቁጥር 2.5 ቢሊዮን የነበረ ሲሆን ባለፉት 7 ዓመታት ውስጥ የሕዝብ ብዛቱ ከ3 እጥፍ በላይ ጨምሯል ሲል ቲአርቲ ዘግቧል። የአሜሪካው ፕሬዝዳንት ጆ ባይደን ከቻይናዎቻቸው ፕሬዝዳንት ጂንፒንግ ጋር ያደረጉት ውይይት ተከትሎም ከቻይና ጋር አዲስ የቀዝቃዛ ጦርነት እንደማይኖር ቃል ገቡ። ፕሬዝዳንቱ አክለውም ቻይና ታይዋንን ተወራለች የሚል እምነት እንደሌላቸውም ተናግረዋል። ባይደን ዋይት ሃውስ ከገቡ በኋላ በሁለቱ ልዕለ ኃያላን መሪዎች መካከል የመጀመሪያው የፊት ለፊት ውይይት ነው። ይህ በኢንዶኔዥያ ደሴት ባሊ የተደረገ ውይይት ሰሜን ኮሪያን ብሎም ሩሲያ ዩክሬንን የመምረር ጉዳዮችን በባሊ ደሴት ከሚካሄደው የቡድን 20 ስብሰባ ከመጀመሩ አንድ ቀን ቀደም ብሎ መሪዎቹ ከተወያዩባቸው አጀንዳዎች መካከል ናቸው። አገራቱ በዩክሬን የኒውክሌር ጦር መሳሪያ ጥቅም ላይ መዋልን እንደሚቃወሙ ገልጸዋል። ወዳጃቸውን ቭላዲሚር ፑቲንን እንዲያግባቡ በባይደን የተጠየቁት ጂ ጂንፒንግ ሀገራቸው ለሰላም ያላት ቁርጠኝነትን የገለጹ ቢሆንም ለተወሳሰበ ችግር ቀላል መፍትሄ የለውም ሲሉም አሳስበዋል። ፕሬዚዳንት ባይደን ውይይቱን ተከትሎ በነበረው ጋዜጣዊ መግለጫ ቻይና ሰሜን ኮሪያን በእርግጠኝነት ትቆጣጠራለች ማለት ከባድ ነው ብለዋል። ነገር ግን ቻይና ፒዮንግያንግ በሌላ የኒውክሌር ጦር መሳሪያ ሙከራ እንዳትሳተፍ የማሳመን ግዴታ አለባት ሲሉ ለሚስተር ጂ ነግረዋቸዋል።